ቲቲኒየም ኦክሳይድ እና ዚንክ ኦክሳይድ በውስጣቸው የያዙ ምንም አይነት ኬሚካል የሌለባቸው ለየትኛውም ፊት ተስማሚ የሚሆኑ ምርጥ ሰንስክሪኖችን ለእናንተ በዚህ ቪዲዮ ይዤላችሁ መጥቻለሁ። አብራችሁ ይሁኑ። Are you listening? Damn. ሰላም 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 የጌታ ፍሪክ ሾው ተከታታዮች እንደምን አላችሁ? ሰላሙን አብዝቶ ፈጣሪ ከክፉ ነገር እንዲጠብቃችሁ እንመኝላችሁ። እኔ ጌቱ ደገፉ ነኝ ከጌታ ፍሪክ ሾው ቲዩ ማለት ነው። እንግዲህ መግቢያ ላይ እንደገለጽኩላችሁ ምርጥ የሚባሉትን ወይም ደግሞ አሉ የተባሉትን በጣም ሁነኛና ወሳኝ የሆኑ ሰንስክሪኖችን በዛሬ ቪዲዮ ይዤላችሁ መጥቻለሁ። እንደምታዩት ወይም ደግሞ በአሁኑ ሰዓት ላይ ወቅቱ በጣም ኃይለኛ ፀሐይ ያለበት ነው። ስለ እንደዚህ አይነት ነገሮችና ምን አይነት ሰንስክሪን መግዛት እንዳለብን ደግሞ በባለፈው ቪዲዮ አሳይቻለሁኝ። ያላያችሁት ካላችሁ ደግሞ እቺን ካርድ በመንካት ማየት ትችላላችሁ ማለት ነው። ስለዚህ ሞር ተጠቃሚ ትሆናላችሁ። ስለዚህ ተወዱታላችሁ። ያኛውን ቪዲዮ ላይ ሞር ሪኮመንድ ያደረኳችሁ ወይም ምን አይነት መግዛት እንዳለባችሁ ምንድነው ጉዳቱ ምንድነው የሚያመጡት ምናምን የሚለውን በዛ ቪዲዮ ገልጫለሁ። አለም ደግሞ ታዲስክሪፕሽን ቦክስ ውስጥ አስቀምጬላችኋለሁ ሊንኩን፣ እዛ ቼክ ማድረግ ትችላላችሁ ማለት ነው። እሺ ቀጥታ ወደ ዛሬ ቪዲዮ ሲሄድ ማለት ነው የተሻሉትና በውስጣቸው ዚንክ ኦክሳይድ እና ቲቲኒየም ኦክሳይድ አለባቸው ተብሎ ያለባቸው ሰንስክሪኖች ለእናንተ ለማሳየት ሞክራለሁኝ ማለት ነው። ከዛ በፊት አንዳንድ ቦታዎች ላይ ከአረብ ሀገር በአብዛኛው ሳውዲ እና ከአሜሪካ ደግሞ እንዲሁም ካናዳ ላይ የምትኖሩ እና ኢሮፕ ሶስት ቦታዎች ላይ ያገኟቸውን ሰንስክሪኖች ለእናንተ አንዳንድ ሪኮመንድ አደርጋለሁ። በአጠቃላይ ያሉትን ደግሞ እገልጽላችኋለሁ ማለት ነው። ኦኬ እሺ፣ ወደ አንደኛው ቪዲዮ ስንሄድ ማለት ነው ኪስ ማይ ፌስ ይባላል። የመጀመሪያው ኪስ ማይ ፌስ ታውቁታላችሁ፣ በሻምፖውም ከዚህ በፊትም ሰርቼለታለሁ። ዛሬ ደግሞ አንደኛ ደረጃን ሰጥቼዋለሁ። ኪስ ማይ ፌስ ይባላል። ይሄ በጣም ምርጥ ነው። በውስጡም ዚንክ ኦክሳይድ እና ቲቲኒየም ኦክሳይድ ምንም አይነት ኬሚካል የሆነ ነገር የሌለበት በውስጡ ኦርጋኒክ የሆነ ፕሮዳክት ያለው ነው ማለት ነው። ሁለተኛው ደግሞ ይሄው እንደ ተለመደው ኤቭሪዌር ልናገኘው የምንችለው ካሊፎርኒያ ቤቢ ይባላል። ሁለተኛውም ካሊፎርኒያ ቤቢ ነው። ይሄ ካሊፎርኒያ ቤቢ የምናገኘው በማንኛውም በአብዛኛው አሜሪካን ሀገር ላይ እና ኦንላይን መግዛት የምንችል ሰዎች ይህን መጠቀም እንችላለን። ወይም ደግሞ ይሄ በጣም ሀሪፍ ነው ካሊፎርኒያ ቤቢ ማለት ነው። ደግሞ በሶስተኛ ደረጃነት ያስቀመጥኩት አቫን ወይም ኢቫን ይባላል። ይህ የፈረንሳይ ምርት ሲሆን ኤሮፕ ላይ እና ወደ ሳውዲ ሊባኖን አካባቢ ሊባኖስ አካባቢ እንደሚገኝ አውቅ ያለሁኝ። በነገራችን ላይ አረቢያ ጋር ያላችሁ በጣም ብዙ ተመልካቾች ያላችሁ ሰላሙን በድጋሚ ያብዛላችሁ እያልኩኝ፣ አረብ ሀገር ላላችሁ በተለይ ሳውዲ ግንባር ቀደሙ ነው የኔ ተከታዮች። ስለዚህ ሳውዲ ላላችሁ ልጆች ምንድነው ሪኮመንድ ማድረጋችሁ፣ ይሄ እዚህ ጋር የምታዩት ሱቅ የሚባል ካምፓኒ አለ። ይሄ ሱቅ የሚባል ካምፓኒ ልክ እንደ አማዞን ነው፣ ግን አረብ ሀገራት ብቻ ነው የሚሸጠው ወይም ትራቭል የሚያደርገው አረብ ሀገር ከአፍሪካ ግብጽ ድረስ ይሄዳል። እና አረብ ሀገር ላይ ኦማን፣ ኩዌት፣ ሳውዲ፣ ዩናይትድ አረብ ኤምሬት፣ ኦማን እነዚህ ሀገሮች ላይ ይሄዳል። ስለዚህ እዚህ አካባቢ ያላችሁ ልጆች ባገኛችሁት ምክንያት መግዛት ትችላላችሁ ከዚህ ኦንላይን ላይ ማለት ነው። ስለዚህ ይሄ አቫን ወይም ደግሞ ኢቫን የሚባለው እንደምትመለከቱት እዚህ ጋር ይሄ ነው። እና እቺ ሚኒራል ሊት ሚኒራል የምትለዋ መኖር መቻል አለባት ስትገዙት። አይቻለው ሌላ ቦታ ግን ቲቲኒየም ኦክሳይድ እና ዚንክ ኦክሳይድ በውስጡ የለውም እንዳትሸወዱ። ይሄ ፊት ለፊት ያለችዋ ወይም ደግሞ ኢንግሪዲየንቱ ላይ ገብታችሁ ቲቲኒየም እና ዚንክ ኦክሳይድ የሚለውን ለይታችሁ መግዛት ትችላላችሁ ማለት ነው። ኦኬ እሺ፣ ወደ አራተኛው ደግሞ ሲሄድላችሁ ማለት ነው ወደ አራተኛው ሲሄድ ይሄ ነው እንግዲህ እንደምታዩት ብሎደርማ ይባላል። ብሎደርማ ይሄም በጣም ሀሪፍ ነው። ቲቲኒየም ኦክሳይድ እና ዚንክ ኦክሳይድ በውስጡ አለው። በጣም ትወዱታላችሁ። እጅግ በጣም ሀሪፍ ነው። እንደምትመለከቱት በጣም አጭርዬ ነች። ስፕሬ ነው። በስፕሬ መጠቀም ትችላላችሁ። እና ስፕሬ ከተቀባችሁት በኋላ እጃችሁን ምናምን ነገር ማሳጅ፣ ያው ሎሽን ተቀብተን ስፕሬ ሎሽኖች አሉ እንደዛ እንደምናደርገው ማለት ነው። እንደዛ ማድረግ እንችላለን። በውስጡ ይሄም ቲቲኒየም እና ዚንክ ኦክሳይድ በውስጡ አለበት ማለት ነው። አምስተኛ ደረጃ ነው የያዘው ክላረንስ ይባላል። ይሄ ክላረንስ ይሄም የፈረንሳይ ምርት ነው። ኢሮፕ ላላችሁ እና
ይሄም አሜሪካን ሀገር ላይና አረብ ሀገር ላይ እንዳለ በእርግጠኝነት መናገር እችላለሁ። በአብዛኛው የፈረንሳይ ምርቶች አረብ ሀገር ላይ በጣም ሺፕ ያደርጋሉ ማለት እዛ አካባቢ ይንቀሳቀሳሉ እና ታገኙታላችሁ በእርግጠኝነት ማለት ነው። ስለዚህ በጣም ተወዱታላችሁ በጣም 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 ተወዱታላችሁ። ስለዚህ እጅግ በጣም ሐሪፍ ነው። በውስጡ እንዳልኳችሁ ዚንክ ኦክሳይድ እና ቲቲኒየም ኦክሳይድ አለው ማለት ነው። የመጨረሻውና ደግሞ ማለት ነው የቪዲዮ የማብቂያ የሚሆነው ሰንስክሪን ከወደ አሜሪካ የተገኘ በጣም ለማሰግን የምወደው አንድ ሰው አለ። እሱም እዚህ ጋር ይሄ ስሙን ጽፈዋል። ሳሌም ኬ ትባላለች። ሳሌም ኬ ዩቲዩብ ቻናል ስሟን በልጇ ስም ስለማቀው ነው። በጣም አመሰግናለሁ ቪዲዮውንና ፎቶውን ላከችልኝ። እሷ ነች ይሄን የምትመለከቱትን ማለት ዚንክ ኦክሳይድና ቲቲኒየም ኦክሳይድ በውስጡ የያዙ ነገሮችን እዚህ ጋር እንደምትመለከቱት ምን ያህል ፐርሰንት እንደያዘ ማለት ነው የራሱ የሆነ አለው ማለት ነው። ስለዚህ እጅግ በጣም ተወዱታላችሁ። እነዚህ በጣም ምርጦቹና ሐሪፎቹ ያልኳችሁ ሰንስክሪኖች ናቸው። እንደምትወዱት እርግጠኛ ነኝ። አሁን በድጋሚ የምነግራችሁ ማንኛውንም ስትገዙ ማንኛውንም አይነት ምርት የመዋቢያ ምርቶች የምግብ ምርቶች የምንም ነገር ምርቶች ስትገዙ ኢንግሪዲየንታቸውን አንብቡ። እታች ዲስክሪፕሽን ቦክስ ውስጥ ኦንላይን መግዛት የምትችሉ ልጆች ካላችሁ አስቀምጥላችኋለሁ። ቼክ አድርጉት ሊንኩን፣ በዛ መግዛት ትችላላችሁ። እንዴ ማግኔት ለማትችሉ ልጆች ኮንታክት አድርጉኝ በዋትስአፕ ቁጥሬ ላይ፣ ይሄ ዋትስአፕ ቁጥሬ ነው፣ በሱ ማግኔት ትችላላችሁ። የበለጠውን ነገር እንግዲህ አብረን እንሰራለን። ከዚህ በኋላ ደግሞ ምን አይነት ቪዲዮ እንሰራለን፣ ምን ይመጣል፣ ምን ይቀጥላል እንግዲህ ቀጣይ ምን ይሆናል። ስለዚህ ለምትሰጡኝ አስተያየትና ኮሜንት እጅግ አድርጌ ከልብ አመሰግናለሁ። እሄዳለሁ ገና ወደፊት። ሰላሙን ያብዛላችሁ፣ ፈጣሪ ከክፉ ነገር ይጠብቃችሁ እያልኩኝ የምሰናበታችሁ እኔ ራሴ ጌቱ ደገፉ ነኝ ከጌታ ፍሪክ ሾው ቲዩብ ማለት ነው። መልካም ጊዜ ይሁንላችሁ። ሰላሙን ተመኘው። ቻው ቻው ጓደኞቼ። እኔ ጌቱ ደገፉ ነኝ ይባላል። ይሄ ነው እንግዲህ ሻምፖ ስሙ። Kiss my face. Sunscreen. Like, comment, subscribe.